ስሜ መላኩ ቦጋለ ነው የምባለው። የዳንግላ ወረዳ የጉምሪ ቀበሌ እንስሳት ባለሙያ ነኝ። ዛሬ እንግዲህ በመንበሩ አማራ ላይ ተሞክሮ ለመውሰድ ይሄን ነው ተከታተሉ። እሺ፣ ቀደም እንዳልኳችሁ ያው ወደ መንበር እየሄድኩ ነው። እንዴት ነው መንበር? ሰላም እንዴት ነው? እሺ፣ ሰላም ሰላም ነው። እንዴት ነው ስራ? እንዴት ነው ስራ? ጥሩ ነው። ሰላም ነው ቤተሰብ? ሰላም ሰላም ነው። እግዚአብሔር ይመስገን። እንዴት ነው ታዲያ? አለን። ሰላም ነው። እንግዲህ በዋናነት መንበር ወደ አንተ የመጣሁት ዛሬ እንግዲህ ተሞክሮን ወስደህ ለሌሎች አስተማሪ በመሆን ያንተን የማድለብ ስራዎች እንዴት እየሰራ እንደሆነ ለሌሎች እንድታካፍላቸው ለመጠየቅ ነው የመጣሁት። እና በዋናነት የማድለብ ስራው እንዴት ነው መንበር? እንግዲህ ያው እንዳጠቃላይ እናንተ ትምህርቱን ከሰጣችሁ በኋላ ቀጥታ ወደ ስራው ገብቻለሁ። ያው ስራውን ከጀመርኩት አሁን ወደ 6 ወር አካባቢ ሆኗል። እና አሁን ያው ሁለተኛ ዙር በጎችን እያደለብኩ ነው የምገኘው። ስራ ያው እንደምታዩት እናንተም አሪፍ ነው፣ በአሪፍ እያስኬዱት ነው ብዬ አስባለሁ። ያው እንግዲህ መንበር፣ ያው አንተ ማድለብ ስራ እየሰራህ ነው። እንግዲህ ማድለቡን ስራ የጀመርከው እንዳልከኝ ያው ከኛ ትምህርት በመውሰድ ነው። ያን ትምህርት የወሰድከው እንግዲህ ማድለብ ሲጀመር ቦታዎች ይመረጣሉ፣ ለበጎች ምቹ የሆነ ቦታ ይመረጣል። እስኪ ይህን ቦታ እንዴት መረጥከው? ለበጎች ይመቻል ብለህ እንዴት መረጥከው? እንግዲህ በጎችን ለማድለብ መጀመሪያ ማድረግ ያለብን ምንድነው፣ ግብዓቶች አሉ። እነዚያ ግብዓቶች በቅድሚያ የምንሰጠው ቦታ መምረጥ አለብን። ቦታውን ስንመርጠው ደግሞ ለበጎቹ ቀለብ የሚሆነው ሳር ሜዳ በአጠገብ መሆን አለበት። እንደገና ደግሞ ረግረጋ መሆን የለበትም። እንዲሁም በተጨማሪ ለንፋስ በጣም ተጋላጭ መሆን የለበትም። ቤቱን ደግሞ የምንሰራው እንግዲህ ከዚህ ጋር የተሰራው አለ፣ እሱን በጋራ እናየዋለን። ያው እንግዲህ እዚህ ጋር እንደምታየው የቤቱን አሰራር ልግለጽልህ። ቤቱ የተሰራው እርዝመቱ የኛው በአራት ሜትር ነው። ይሄኛው ደግሞ ወርዷ ደግሞ የተሰራችው በሶስት ሜትር ነው። ይሄኛው ቀጥታ በጎቹ ሲገቡ እየረጋገጡት የሚገቡት ነው። በሴንቲሜትር ልዩነት ይሰራል። ያችኛዋ ደግሞ ለበጎቹ ንፋስ ማስገቢያ ነው የምታገለግለው። እዛ ጋር ያለቻት እቺ ለበጎቹ ንፋስ ማስገቢያ ነው የምታገለግለው። ያው ሌላውን ደግሞ ውስጥ ገባ ብለን ማየት እንችላለን። እቺ ከፍታዋ ደግሞ የተሰራችው እስከ 3 ሜትር መስራት ይቻላል፣ ግን የሰራሁት በ2 ሜትር ተኩል ነው የሰራሁት። ያው ቀሪውን ገባ ብለን እንየው። አዎ ይህ ታሳቢ ተደርጎ የተሰራው ለ10 በጎች እንዲያገለግል ተደርጎ ነው የተሰራው። ያው ገባ ብለን ማየት እንችላለን። ያው እንግዲህ ቤቷን ገባ ብለን እንያት እንዴት እንደተሰራች። እዚህ ጋር የምታያቸው ነገሮች ያው ገለጻ ላድርግልህ እችላለሁ። እሺ እንግዲህ መንበር፣ ያው የቤቱ አሰራር የሚሰራው እንዴት ነው? እርዝመቱ 4 ሜትር ነው የሚሰራው፣ ስፋቱ አይች ደግሞ 3 ሜትር ነው የሚሰራው። የሚሰራው እንዴት ነው የቤቱ አሰራር? ያው ነፋሱን ጠብቆ ከምዕራብ ወደ ምስራቅ ነው የሚሰራው። እዚህ ጋር የምታያት ደግሞ የነፋስ መግቢያዋ ናት። ይቺ የነፋስ መግቢያዋ ምንድን ነው? ነፋስ እንዲያገኝ ነው። አሁን እንደየ አካባቢው ነው የሚሰራ። ይሄ ሲሰራ ከ60 እስከ 80 ሴንቲሜትር ያህል ክፍተት መኖር አለበት። ሌላኛው ይሄ የግድግዳው ርዝመት ደግሞ እንደየ አካባቢው ነው የሚለኝ። ያው ይሄ የተሰራ በ2.5 ሜትር ነው የተሰራው። ይሄን ነው የውጭ አሰራር፣ ይሄን ነው የሚመስለው። እንግዲህ ከውስጥ ደግሞ እስኪ ያሉትን አሰራሮች እንዴት እንደሰራቸው አንዳንድ ነገር ማለት ብትችል። እንግዲህ መጀመሪያ ልገልጽልህ እንደሞከርኩት ይሄ ቤት የተሰራው እንዳጠቃላይ ማለት ነው ለ10 በጎች መኖሪያ ታስቦ ነው የተሰራው። ይህ አልጋው ደግሞ የተሰራው በመጀመሪያ ያው አልጋው የሚሰራው በአካባቢያችን ካሉ እንጨቶች፣ አሁን በእኛ አካባቢ ያለ ባርዛፍ እንጨት ነው። ያው ከባርዛፍ ነው የተሰራው ቤቱ። ይህ አልጋው ሲሰራ ደግሞ ከፍታው 1 ሜትር መሆን አለበት። 1 ሜትር የሚደረገው ምንድን ነው? ቦታው ትንሽ እርጥበት ስለሚኖረው ለበጎቹ ምቹ አይሆንም። 1 ሜትር ከፍ ካለ ግን ቀጥታ ከመሬት ጋር ግንኙነት ስለማይኖረው በጎቹ ከመሬት ስለማይተኙ ለበጎቹም ጤንነት አስፈላጊ ነው፣ ይሄ የሚሆንበት ነው። እንደገና ደግሞ ይሄ ርብራቦቹ የሚሰሩት እዚህ ጋር የምታያቸው አሉ፣ 2 ሴንቲሜትር ክፍተት መኖር አለበት። 2 ሴንቲሜትር ክፍተት ነው የሚደረገው ደግሞ የሚሸኑት ሽንትና ኮረኮራቸው ቀጥታ ከዚሁ እንዳያርፍ ወደ ታች እንዲወርድ እንደዛ ከሆነ ለበጎቹ ንጹህ ስለሚሆን ቦታው ጤነኛ ይሆናሉ፣ ጤናቸውም ስለሚጠበቅ በዚህ መሰረት ይሰራል። በመቀጠል ደግሞ እዚህ ጋር አለ የመመገቢያቸውን፣ እሱን እናያለን። ያው ይቺ መመገቢያቸው የተሰራው
አጠቃላይ ርዝመቱ 3 ሜትር ተኩል ነው የተሰራው። ይቺ ከፍታዋ ደግሞ የተሰራችው በ60 ሴንቲሜትር ነው። እንደገና ይቺ ስፋቷ ደግሞ በ40 ሴንቲሜትር ነው የተሰራው። ከዚህ ጥልቀቷ ደግሞ እዚች ጋ ምን አስቀምጥባት ጥልቀቷ ከ15 እስከ 25 ሴንቲሜትር ተሰራለች። በተጨማሪ ያው እዚህ ጋር የምታያቸው መረባረቦቹ ተጠጋግተው ነው የሚመጡት። ምክንያቱም ወደ ስር የምናስቀምጠው እንደዚህ ሳሮችን ስናስቀምጥ እና ደፈጫዎችን ስናስቀምጥ ወደ ስር እንዳይወድቅ። ሌላው ደግሞ ምንድነው ያው በጎቹ ቀጥታ እንደመጡ እዚህ ጋር ጥልቀቱ ከ15 እስከ 25 የሆነበት ምክንያት እንትን ትንሽ ከሆኑ በጎቹ አንገታቸው ስለሚያንቃቸው ያው ወጣ አርገን ነው የምንሰራው ቀጥታ እንዲደርሳቸው ማለት ነው ቀለቡ። በተጨማሪም እዚህ ጋር ልገልጽልህ የምፈልገው ምንድነው ቀጥታ ይሄ የተሰራው መመገቢያ በጭቃ እንመርገዋለን። በጭቃ ምን መርገው ደግሞ ወደ ስር የምንጨምረው መኑ እንደ ወደ ስር እንዳይወድቅ ነው። ከመረግነው በኋላ ቀጥታ ምን ጨምረው ምንድነው ከደረቀ በኋላ ሲደርቅ ከዚህ የሰብል ተረፈ ምርቶችን አጠቃላይ መጨመር እንችላለን። ቅጠላ ቅጠሎች አሉ ድርቆሽን መጨመር እንችላለን። እንደገና የህል ትርፍራፊ ነገሮችን ደግሞ አበቆችን እዚህ ጋር እናስቀምጥላቸውና ይመገቡታል ማለት ነው። እሺ መንበሩ ያው እንደምታውቀው መመገቢያ የመመገቢያው አይነት በሁለት መንገድ ይሰራል። እነሱም ያው የሚሰሩት አንደኛው ማከለ ፊት ለፊት ነው በሁለት በኩል ሆነም የሚመገቡት ነው። ሌላኛው ደግሞ ባንድ በኩል ብቻ የሚሰራ ነው። ግን አንተ አሁን የሰራው ባንድ በኩል የሚሰራው ነው። ይሄን እንዴት መረጥከው ወይስ ከቦታ አንጻር ነው ከምንድን ነው ባንድ በኩል ልሰራ ይቻልኩ? እሺ እንግዲህ መጀመሪያ ልገልጽልህ እንደሞከርኩት ይሄ በአጠቃላይ ቤቱ የተሰራው ለአስር በጎች ተብሎ ስለተሰራ እኔ የሰራሁት ለአስር በጎች በቂ ስለሆነ በዚህ አይነት ነው የሰራሁት። ከማል ሳይሆን በአንድ በኩል አድርጌ ቀጥታ እንዲመገቡ ስለፈለኩኝ ይሄን ነው የመረጥኩት። ይሄን ያደረኩት ደግሞ አንደኛ ርዝመቱ መጀመሪያ ገልጬዋለሁ 3 ሜትር ተኩል አድርጌ ርዝመቱ ተሰርቷል። ይሄ ደግሞ ለአስር በጎች በቂ ነው እና ከዚህ ከተሰራ በአንድ በኩል ከተሰራላቸው ቤቱ ሰፊ ስለሆነ እንደልባቸው ይመገቡና ይሄን መንቀሳቀስ ስለሚችሉ ይሄኛው ቦታው ሰፊ ከሆነ ይሄኛውን አይነት አሰራር ብንከተል ጥሩ ነው ብዬ ስላሰብኩ ነው ይሄንን የመረጥኩላቸው። እሺ መንበር እንግዲህ ያው የቤቱን አሰራር ሙሉ በሙሉ ገልጸህልኛል። አሁን እንግዲህ በጎች ልታደልባቸው ያሰብካቸው በጎች አሉ። እነዛን በጎች አሁን እንዴት ነው የምትመርጣቸው? ያመራረጥ ዘዴህ እንዴት ነው? በምን መንገድ ነው አሁን ወደ ማድለቢያ ልታስገባቸው የምትችለው? የሚደልቡ በጎች እንዴት ትመርጣቸው ለሚለው ያው በጎቹ ከውጭ ስላሉ በጎቹን ያያየነ መግለጽ እንችላለን ላታየም ይችላል። እዚህ ጋር ማየት እንችላለን እንግዲህ በጎቹ እዚህ ያሉ እንዴት እንደተመረጡ እናያቸው እስኪ። ያው በጉ እዚህ ጋር ላይ ይሄን ማየት እንችላለን እንዴት እንደሆነ በጎቹ አመራረጣችን ማለት ነው። እንግዲህ ያው በጎቹን የምንመርጣቸው እድሜያቸው የገፋ መሆን የለበት። ቢያንስ በጎቹ ከ18 እስከ 23 ወራት መሆን አለባቸው። ይሄን ደግሞ የምናውቀው ምንድነው ሁለት ጥንድ ጥርሶችን የሸረፈ ከሆነ ነው። ይሄን ከሸረፈ ወደ ድልብ መግባት ይችላሉ ማለት እንችላለን። እንደገና ደግሞ የሚመረጡት በጎች ሽንጣቸው ረጅም መሆን አለበት፣ ረዘም ማለት አለበት፣ አጥንታቸው ሰፋ ያለ መሆን አለበት። እንደገና ቁመታቸውም አጭር መሆን የለበትም፣ ረዘም ያለ መሆን አለበት። በተጨማሪ ደግሞ አንገታቸው ራሱ ቀጠን ማለት የለበትም። አፍንጫቸው እዚህ ጋር የምታየው አፍንጫቸው አጭር መሆን የለበትም፣ ረዘም ያለ መሆን አለበት። ይሄ የሚሆነው ምንድነው አጥንታቸውም ቁመታቸውም ትክክለኛ ከሆነ ብዙ ስጋ ያቅፋሉ። ብዙ ስጋ ስለሚያቅፉ ለኛ ለገበያ ስናቀርባቸው ጥሩ ዋጋ ያወጡልናል። እንደገና እድሜያቸው ደግሞ የገፋ በጣም ትልቅ ከሆኑ የሚመገቡትን ምግብ አያኝኩትም። እንደገናም ደግሞ ቀጥታ ቶሎ ወደ ስብነት አይቀየሩም። በጣም ትንሽ በከገዛን ደግሞ ወደ እድገት ነው የሚቀየሩ። እድገት እንጂ እኛ በምንፈልገው ጊዜ አሁን እኔ የማደልበው በሶስት ወር አንድ ጊዜ ስለሆነ ቶሎ ሆኖ ስለማያድጉልኝ እንደዚህ ከ18 እስከ 23 ወራት ያሉ በጎችን ስመርጣቸው ግን ቶሎ ስጋ ይይዙልኛል፣ ለገበያም ቶሎ ይቀርባሉ ማለት ነው። እንደዚህ ነው የምንመርጠው እኛ።
እሺ የሚደርቡ በጎችን እንደዚህ ከመረጥ እስኪ አመጋገባቸው ምን ነው የምትመገባቸው እስኪ መንበር? እንግዲህ ያው የበጎች አመጋገብ በሁለት አይነት መንገድ መግለጽ እንችላለን። የምንድነው የመጀመሪያው ያው እዚህ ጋር እንደምታዩት የሳር ሜዳ ላይ ይግጣሉ። ከ3 ሰዓት እስከ 6 ሰዓት ቢያንስ በቀን መመገብ አለባቸው ከሳር ሜዳው ላይ። በተጨማሪ ደግሞ ውስጥ ቅድም መጀመሪያ ላይ ከተዘጋጀላቸው ከማደሪያቸው ውስጥ ካለው ቦታ ላይ ያው የተለያዩ የሰብል ተረፈ ምርቶችን ጨምርላቸዋለሁ፣ ያንም ይመገባሉ። ሌላው ደግሞ እንደ ተጨማሪ የሚመገቡት ምንድነው ብሪንት ፋጉሎና ብሪንት ባንድ ላይ ተቀላቅሎ የሚመገቡት አለ። ያን ደግሞ እዚህ ጋር የተዘጋጃለ ማየት እንችላለን። ያው እዚህ ጋር እንደምታዩ ይቺ የበጎች መመገቢያ ናት። ይሄ ደግሞ የሚሰራው ምንድነው ከጎማ ከመኪና ጎማ ባለሙያዎች አሉ የሚሰሩት ይዘጋጃል። ከዛ ቀጥታ ያው የሚጨመሩ ነገሮችን ጨምረን እናዘጋጀዋለን። በተጨማሪም ይሄ ቃ የሚያገለግለው ለበጎቹ ውሃ መጠጫም ያገለግላል። በጎቹ ያው እስከሚችሉ ድረስ በቀን ከ2 እስከ 3 ጊዜ ውሃ ማግኘት አለባቸው የተመገቡትን ምግብ እንዲያርስላቸው ማለት ነው። ያው ንጹህ ውሃ እስኪችሉ ድረስ ይጠጣሉ ማለት ነው። ከዚህ ደግሞ ያው የሚያስፈልጉ ምንጨምራቸው ነገሮች አሉ ሲዘጋጅ። አሁን እዚህ ጋር ፋጉሎ አለ። ፋጉሎ በብሪን ጥርሶ ይቆያል። እንደገና ደግሞ አንድ እጅ ፋጉሎ አለ፣ ሁለት እጅ ደግሞ ፉርሽካው እዚህ ጋር ለምንጨምረው። እሺ መንበር፣ እንግዲህ ያው እንደገለጽክልኝ ይሄ የሚያገለግለው በሁለት መንገድ ነው። አንደኛ መኖ፣ የተመጣጠኑ መኖዎችን ያው አዘጋጅተ የምትሰጥባቸው ነው። ሁለተኛ ደግሞ የሚያገለግልህ ለውሃ ነው። እንግዲህ ይሄም የሚዘጋጀው ከጎማ ነው። እንደየ አካባቢው የተለያየ የውሃ መጠጫና መመገቢያ የተመጣጠኑ መኖዎችን ለምንመግበው የተለያየ በተለያየ መንገድ ማዘጋጀት እንችላለን። ይሄ ብቻም ስላልሆነ ማለት ነው። ይሄም ያ ማለት ከእንጨት ማዘጋጀት እንችላለን። ከአካባቢያችን ካለው ጎማ መጠጫና የተመጣጠኑ መኖዎችን መመገቢያ ማዘጋጀት እንችላለን ማለት ነው። ይሄ እንደዚህ ከአዘጋጀ በኋላ እስኪ እንዴት ነው መኖዎችን የተመጣጠኑ መኖዎችን አመጣጥነህ ለበጎች ልትመግባቸው የምችለው? እንግዲህ የሚመገቡት ምግብ የሚዘጋጀው አንድ እጅ ፋጉሎና ሁለት እጅ ፉርሽካ አድርገን ነው የምንቀላቅለው። ፉርሽካውም ከዚህ ጋር አለ። ይሄ ቀድሜ መጀመሪያ ያው እንዲርስ ብዬ ፋጉሎን አንድ እጅ አስገብቼ ብሪንት ጨምሬበታለሁ። ይህ ስለራሰ ቀጥታ ሁለት እጅ ፉርሽካ እንጨምርበታለን ማለት ነው። ያው ይህ ፉርሽካው ነው፣ ቀጥታ ወደዚህ እንጨምረዋለን። ከጨመር ነው በኋላ ያው እንትን እስከሚርስ ደግሞ ያው ብሪንቱን እንጨምርበታለን። ከዛ እናገናኘውና አንድ ላይ ተጨማሪም ሌላ በደንብ እንዲመገቡት ከፈለግነ ቁመናጨው በመጨመር እዚህ ጋር ጨምረን በደንብ እንዲመገቡት ማድረግ እንችላለን። ያው ዝግጅቱ እንግዲህ እያየው ነው፣ እንደዚህ ነው የሚመስለው። ይሄ አለ። ይህንን እናቀላቅለዋለን አንድ ላይ እንዲመገቡት ማለት ነው። በደንብ ነው የሚመገቡት። ይሄ ጨው ያው እንበትንበታለን። ይህን ይመስላል እንግዲህ። ያው በጎቹ በጣም ይመገቡታል። በደንብ ስላራሰ ተጨማሪ ብሪንት እናደርግበታለን። ብሪንቱ ያው በደንብ እንድሪስ ነው፣ እንድሪስ ያገለግላል። ይህንን አንድ ላይ እናቀላቅለዋለን። ብሪንቱም ስላለ በደንብ ይመገቡታል ማለት ነው። ብሪንት ስለሚፈልጉ በጎቹ ይኸው ይህንን በጣም ይመገቡታል በጎች። ያው ይሄ በደንብ እስከሚዋሃድ ድረስ እናገናኘዋለን ማለት ነው። አሁን ይኸው በደንብ ተገናኝቷል። ቀጥታ ይህንን ይመገቡታል። በቀን አንድ ጊዜ ነው ቢያንስ መስጠት ያለበት። በቀን አንድ ጊዜ ይመገቡታል ማለት ነው። እንዴት እንደሚመገቡት ያው በጎችን ላምጣቸውና ማየት ይቻላል። ያው እንግዲህ በጎቹ ወደ ተዘጋጀላቸው ምግብ እየወሰድኳቸው ነው። ያው ሲመገቡ ማየት እንችላለን። በሉ ብሉ። ያው ሲመገቡ እየታየ ነው። እዚህ ለፋንተ
አዎ በደንብ እየተመገቡት ነው። ታቻት ብትበላ ይሻላል። ያው እንግዲህ እዚህ ጋር እንደምታየው በዚህ አይነት መልክ ነው መገባቸው። ምግቡን ያው ይመገቡታል ማለት ነው። እንደዚሁ ይቀጥላል በዚህ መሰረት። እሺ እንግዲህ መንበር ያው ይሄን የተመጣጠነ መኖ እየመገብካቸው ነው ያለው። እንግዲህ እኔ ስታመጣጠን መጀመሪያ ላይ እንደነገርከኝ አንድ እጅ ፋጉሎ፣ ሁለት እጅ ፉርሽካ፣ ከዛ በተጨማሪ ደግሞ ያረቄ ብሪንጥ ነው የሚቀላቀለው። ያ ማለት ሁለት እጅ ፉርሽካ ማድረጋችን ለሚደልቡ በጎች ኃይል እንዲሰጣቸው ነው። አንድ እጅ ደግሞ ፋጉሎ ማድረጋችን ሁለቱም ተመጣጥነው ኃይል እንዲሰጣቸው ነው የምናደርገው። ያረቄው ብርንጡን ደግሞ የጨመርከው እሱ ያው እስኪበቃው ድረስ ያን የተቀላቀለውን ፉርሽካና ፋጉሎ እንዲያርስልን ነው በዋናነት የሚጠቅመው። ሌላኛው እንደንትን ያየሁት ምንድን ነው፣ አሁን ይሄ የተቀላቀለውን መኖ ያደረክበት መመገቢያ በዋናነት የሚያገለግለው ለነዚህ ለተመጣጠኑ መኖዎች ነው የሚያገለግለው። በዋናነት ለውሃ መጠጫም ያው ቅድም እንዳልነው ገልጸነዋል። ግን አሁን በጎቹ በዋናነት ከላይ ይወጡበታል። ለምንድን ነው የሚወጡበት? መሬት ላይ ዝቅ ስላለ ነው። ይህን ደግሞ ማድረግ ያለብህ እንደዛ አይነት መመገቢያ ስታዘጋጅ ከፍ ማለት አለባቸው። በጎቹ በማይነኩት መልኩ ከፍ ብሎ ነው መዘጋጀት ያለበት እንጂ አሁን እንዳየ ነው ከላይ ይወጣሉ። ከላይ ወጣው ደግሞ ይህን ብክነት የመኖውን ብክነት እያባከኑብን ያሉ፣ ከዛ ከተረገጠ ደግሞ ላይበሉልን ስለሚችሉ ይህን ማድረግ ያለብህ ምንድን ነው ከፍ አድርገህ መስራት አለብህ የሚለውን ነገር እንድታስተካክል ነው። ያው እንግዲህ ያው ጊዜያዊ ነው ያዘጋጀሁት። አሁን እኔ ማስብ ያለው መመገቢያቸውን ተጨማሪ አዘጋጅና እንዲመገቡ አድርጋለሁ። በመቀጠል ያው ይሄንን ተመግበው ቀጥታ ውስጥ ላይ ያዘጋጀሁላቸው ምግብ አለ፣ ያንን ይመገባሉ ማለት ነው። ግባ ክስክስክስክስ ያው እንግዲህ በጎቹ የሚገቡት ያው መጀመሪያ ፀሐይ ሲሞቅ ብዙም ስለማይመገቡ ይገባሉ። ከገቡ በኋላ እዚህ ጋር የተዘጋጀላቸው ደፈጫም፣ ድርቆሽም፣ የተለያዩ የሰብል ተረፈ ምርቶችን መስጠት ይቻላል። ከገቡ በኋላ ያው እዚህ ጋር ያዘጋጀነው ምግብ ይመገባሉ ማለት ነው። እንዲሁ ከበሉ በኋላ እዚህ ጋር መንበር እንግዲህ ያው አመጋገብ የበጎችን አመጋገብ ከመጀመሪያው እስከ መጨረሻው ያው አይተነዋል። እንግዲህ በዋናነት ያው በጎቹ በቀን በአማካይ ከሶስት እስከ ስድስት ሰዓት በቀን እንደሚመገቡ ነው። ያ ደግሞ ከተለያዩ ግጦሽ እንደሚመገቡ አይተናል። ከዛ በተጨማሪ በሁለተኛ ደረጃ ደግሞ የተመጣጠነ ከግጦሽ መልስ ደግሞ ለምሳሌ ስድስት ሰዓት ላይ ፀሐይ ግሞ ከሆነ ከግጦሽ መልስ ያው የተመጣጠነ መኖ አመጣጥነ ሰጣቸዋል። ያንንም በሚገባ ያው አዘጋጅተ መግባቸዋል። ከዛ በተጨማሪ በሶስተኛነት ደግሞ በተሰራው በዚህ ባዘጋጀው መመገቢያ ላይ የተለያዩ ተረፈ ምርቶች፣ አረንጓዴ ቅጠላቅጠል፣ እንዲሁም አበቆች፣ የተለያዩ አበቆችንም አዘጋጅተ ወደ ቤት አስገብተህ እየመገብካቸው ነው ያለው በዋናነት። ያም ሆኖ ግን አሁን ለምሳሌ አንድ በግ ይህን ሁሉ መግበኸው በቀን ምን ያህል ግራም ይጨምራል ብለህ ታስባለህ? እንግዲህ ያው እንዳጠቃላይ ትክክለኛ አመጋገብ ስርዓቱን ከተከተልን ያው በጎቹ ቢያንስ በቀን ከመቶ እስከ መቶ ሀምሳ ግራም ታክል ይጨምራሉ ትክክለኛውን አመጋገብ ከተከተልን። እንደዛ ከሆነ ነው በሶስት ወር የሚደርሰው እንጂ እንዲሁ በዘፈቀደ የምንመግባቸው ከሆነ እኛ ባልነው ሰዓት በሶስት ወር አይደርሱልንም። እና ተመጣጣኝ ምግብ ይወስዳሉ። ሁሉን ነገር ከተዘጋጀላቸው በቀን ከመቶ እስከ መቶ ሀምሳ ግራም ታክል ይጨምራሉ። እሺ እንግዲህ መንበር ያው የአመጋገብ ሁኔታ በጣም ደስ የሚል ነገር ነው ያየሁት። ያው እንግዲህ በጎችን በስርዓት እየተንከባከብካቸውና እየመገብካቸው ነው ያለው። እንግዲህ ይህንን ያህል ካደረግ በጎቹ ያው ባሰብከውና በፈቀድከው ቀን እንደሚደርሱልህ ነው ወደ ገበያ እንደሚቀርቡልህ ነው የነገርከኝ። ከዛ ባሻገር የቤቱን ንጽህናስ እንዴት ነው? በጎችንስ ንጽህናቸው እንዴት ነው የምጠብቀው?
እንግዲህ እንደ አጠቃላይ የቤቱ ንጽህና ልገልጽ የሚችለው ማለት ነው። በመጀመሪያ ሲሰራ ቤቱ ያው በመረባረብ ሽንቶቹ ወደታች እንዲሰርጉ ተደርጎ እንዲሰራ ኮረኮራቸውና ሽንታቸው፣ ግን ያም ሆኖ ቀጥታ በጎቹ እዚህ ጋር ተመግበው እዚሁ ያድራሉ። ካደሩ በኋላ ጠዋት ላይ ሲወጡ ከሰዓት ተኩል በኋላ ከወጡ በኋላ ቀጥታ ቤቱ መጠረግ አለበት፣ ይጠረጋል። ያ የሚጠረገው ደግሞ ምንድን ነው? ንጽህናቸውን ለመጠበቅ ነው፣ ይጠረጋል። እንደገና ቤቶቹ ደግሞ ቤቱ በሩ ክፍት መሆን አለበት። በሩ ክፍት የሚሆነው ደግሞ አየር ይገባል። በደንብ አየር ከገባ መጥፎ ጸረ እንዳይኖረው ለበጎቹ። ያ መጥፎ ጸረን ካለ ደግሞ ለበጎቹ ጉንፋን ሊያመጣ ስለሚችል ክፍት ይቀመጣል። እንዲሁም በተጨማሪ ይሄ እዚህ ጋር ያየናቸው የሚመገቡበት ቦታ ማለት ነው፣ ከተመገቡ በኋላ በቀን በቀን መክላት አለበት። አዲስ ነገር ስንጨምርበት ይከላል፣ አዲስ ነገር እንጨምርበታለን። እንዲሁም መጠጫቸው እዛ ውጭ አለው፣ መጽዳት አለበት በየቀኑ። የውሃ መጠጫቸውም የመኖ መመገቢያቸውም እዛ ፋጉሎ ምናምን መገቡበት መጸዳት አለበት ማለት ነው። እሺ መንበር፣ እንግዲህ ያው የቤት ንጽህና እንዳልከው ሆኖ የቤት ንጽህና በሚገባ ያው ሁሌም ጽዱ መሆን አለበት። ምክንያቱም ጤንነታቸው ከተጠበቀ ነው በጎቹ ቶሎ ነው ሊደርቡልህ የሚችሉት። ሌላኛው እዚህ መመገቢያም ጋር ያለው በቀን በቀን ወዲያውኑ መጽዳት አለበት። ልክ ጨርሰው ሲወጡ ወደ ውጭ ሲወጡ ይሄኛው ጽዱ ሆኖ ሌላኛ መኖ መደረግ አለበት። ይህንን የማስተካከል ስራ መስራት አለብህ ነው። ከዛ ቀጥዬ የምጠይቅህ ምንድን ነው፣ አሁን አዲስ በጎችን ወደዚህ ታስገባለ። እስኪ እነዛን በጎች አሁን እንዴት ነው ጤናቸው የምጠብቀው? እንግዲህ ያው የበጎችን ጤንነት የሚጠበቀው በመጀመሪያ በጎቹ ሲገዙ አንድ ዜ ሁሎችም ማደልባቸው የፈለግኳቸውን በጎቹ ለምሳሌ 10 በግ ነው ማደልብ አንድ ዜ ቤቱም የተዘጋጀው በዛ ስለሆነ 10 በግ አንድ የምገዛ ከሆነ ቀጥታ በጎቹን ከገዛዋቸው አመጣቸውና ወደ እንስሳት ክሊኒክ ሄዱና ክትባት ይሰጣቸዋል። ክትባት ከተሰጣቸው በኋላ ነው ያው ክትትል የሚካሄደው። ግን ነገር ግን በፊት መጀመሪያ በግ ካለኝ ተጨማሪ በግ ምገዛ ከሆነ እነዚያን የገዛዋቸውን በጎች ወዲያው እንዳመጣዋቸው ክትባት ይሰጣቸዋል። ክትባት ከተሰጣቸው በኋላ ቀጥታ ወደ በጎቹ አይደለም ወደ ነባር በጎች ሳይሆን የሚጨመሩት የራሳቸውን ቢያንስ ከ3 ቀን ከቆዩ በኋላ ነው ከበጎቹ ጋር የሚቀላቀሉት። ያ የሚሆንበት ምንድን ነው? ከገበያ ሲገዙ የተለያየ በሽታ ሊኖራቸው ስለሚችል ለእነዚያኛዎችም እንዳይተላለፍ ያው እስከ 3 ቀን የብቻቸውን ይቆያሉ። ክትባት ተሰጧቸዋል፣ ኖርማሊ ወደ በጎቹ ይጨመራሉ ማለት ነው። እንደዚህ አድርገን ጤንነታቸውን መጠበቅ እንችላለን። እንዲሁም ያው በጎቹ ሁሌም ክትትል ያስፈልጋቸዋል። ከመካከላቸው ለምሳሌ ከ10ዎቹ በግ አንዱ ቢታመም ወደ እንስሳት ክሊኒክ ወስጄ ሕክምና መሰጠት አለበት። በጎቹ በቀን በቀን ካልተከታተልናቸው ለበሽታ በጣም ተጋላጭ ስለሆኑ ያው እለት እለት ክትትል እናደርግላቸዋለን፣ ሕክምናም ይሰጣቸዋል። በዚህ መልኩ ያው በጎችን እንከባከባቸዋለሁ ማለት ነው። እሺ መንበር፣ እንግዲህ እንዳጠቃላይ ያየኋቸው የበግ ማድለብ ስራዎች በጣም አሪፍ ናቸው፣ ደስ የሚሉ ስራዎችን ነው ያየሁት። ከአመጋገብ፣ ከአያያዝ፣ ከተለያዩ ነገሮች ላይ ሁሉ ያየሁት ነገር በጣም ደስ የሚል ነገር ነው። እስኪ በመጨረሻ ደረጃ ለሌሎችም የምታስተላልፈው መልእክት ካለ? እንግዲህ ያው እንዳጠቃላይ እኔ ለሌሎችም ማህበረሰቡም ሆነ ተማሪዎች፣ ወጣቶች ማስተላለፍ የምፈልገው ነገር ምንድን ነው? እንደ እኔ ማለት ነው። እኔ አሁን የመጀመሪያ ዲግሪን የጨረስኩት ከአዳማ ዩኒቨርሲቲ ነው። ትምህርቴን ጨረስኩ። ከዛ ተመርቄ የመጣሁ ወደ ቤተሰቦቼ። ያደረግኩት ምንድን ነው? ቀጥታ ወደ ስራ መፈለግ ሳይሆን ወደ ስራ መፍጠሩ፣ ከስራ ፈላጊነት ወደ ስራ ፈጣሪነት የሚለውን በጭንቅላቴ በውስጤ አሰብኩና ቀጥታ ወደዚህ ስራ ነው የተሰማራሁት። በዚህም ጊዜ ያው የኔ ጓደኞች ብዙ ስራ ለማግኘት ለፍተዋል፣ ጥረዋል፣ ብዙ ነገር አውጥተዋል። እኔ ግን ቀጥታ ወደዚህ ስራ ስገባ ያው እስካሁንም የሰራኋቸው ነገሮች ብዙ ናቸው፣ ጥሩ ውጤት የሚያገኘው ነው። አሁንም ሆነ ወደፊት ብዙ ነገር ልሰራ አስቤያለሁ። ነገር ግን ዋናው ማስተላለፍ የምፈልገው ነገር ምንድን ነው? እኔ ዲግሪን ይዤ፣ እኔ ዲፕሎማዬን ይዤ፣ እኔ ማስተሬን ይዤ ለምን በራሴ እሰራለሁ ማለት ሳይሆን ሁሉም የተማረ ሰው የራሱን ስራ ፈጥሮ መስራት እንዳለበት እና ከመንግስት ደግሞ ስራን መጠበቅ እንደሌለበት በዋናነት ማስተላለፍ እፈልጋለሁ። እሺ መምህር፣ እንግዲህ ያው ስራዎች በጣም ደስ የሚሉ ስራዎችን ነው ያየ ነው። እንግዲህ እነዚህን በጎች ስታደልብ በትክክል ሳይንሱን የጠበቀ የማድለብ ስራ ነው እየሰራህ ያለ። እንግዲህ ለሌሎች ማስተማሪ ተሞክሮህን በማካፈልህ
እኔ በጣም ከምር ከምንም በላይ በጣም ደስ ብሎኛል። ለወደፊቱም ከዚህ በላይ ሰርተ ለራስህም ለሌላውም የምትጠቅም ሆነህ ማግኘት ፈልጋለሁ። በጣም አመሰግናለሁ። ሰላሙን። እሺ፣ ያው እንዳያችሁት እንግዲህ እዚህ ላይ ያው የበግ ማድለብ ስራዎችን ነበር ያየን የነበረ። እንግዲህ የበግ ማድለብ ስራ ስናካሂድ በዋናነት 5 የትግበራ ነጥቦችን ልናካተት ነው የሚገባል። እንግዲህ ዋናውና የመጀመሪያው ትግበራ እሺ፣ ከሱ በመቀጠል ደግሞ በዋናነት አሁንም በሁለተኛ ደረጃ የምናስቀምጠው ትግበራ ሶስተኛው የትግበራ ነጥብ አራተኛው የትግበራ ነጥብ አምስተኛውና የመጨረሻው የትግበራ ነጥብ በመጨረሻ ደረጃ ማንኛውም ወጣቱም ሆነ አርሶ አደሩ ማንኛውም ሰው በእንደዚህ አይነት በማድለብ ስራ ላይ ሲገባ እነዚህን የተዘረዘሩ 5 የትግበራ ነጥቦችን መተግበርና ሳይንሱን የተከተለ የአደላለብ ስራ መስራት አለበት የሚል ሙያዊ ድጋፍ መስጠት ፈልጋለሁ። በጣም አመሰግናለሁ።